ጤና ይስጥልን የተወደዳችሁና የተከበራችሁ የቦርክና ቲዩብ ቤተሰቦች፣ የመስከረም 10 ቀን 2015 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። በትናንትናው ዕለት በመብራት ችግር ምክንያት ዕለታዊ ዜናችንን ወደ እናንተ ባለማድረሳችን ይቅርታ እንጠይቃለን። ለዛሬ ወደምናደርሳቸው ጉዳዮች በቀጥታ እናመራለን። የኤርትራ መንግስት ለተጠባባቂ ሰራዊት ያደረገው ጥሪ ከሚገባው በላይ የተጋነነ ነው ሲሉ የሀገሪቱ ማስታወቂያ ሚኒስትር ተናገሩ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሃመር ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው ተገለጸ። በዛሬው ቆይታችን እነዚህ ሁለት ጉዳዮች በዝርዝር የምንቃኝ ነው የሚሆነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሃመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ እና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገለጸ። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዩ ልዑኩ በዋናነት ጦርነት ቆሞ ሁለቱም ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸው ተነግሯል። ነሐሴ 30 2014 ዓ.ም አዲስ አበባ የገቡት አምባሳደር ሃመር እስከ መስከረም 5 2015 ዓ.ም ድረስ በነበራቸው ቆይታ ዋነኛ አጀንዳቸው የነበረው የሰሜን ኢትዮጵያው የእርስ በርስ ጦርነት እንደነበር የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመልክቷል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲ አን ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸው ተገልጿል። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ፣ አሜሪካ ስላላት ስጋት፣ እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ሕብረት አማካኝነት የሚካሄደው ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ጠቅሷል። በተጨማሪም አምባሳደር ሃመር ከትግራይ ክልል ባለስልጣናት ጋር መነጋገራቸውን በማመልከት ከሁለቱም ወገኖች ጋር በተደረገው ውይይት ወደ ትግራይ፣ አፋርና አማራ ክልል ያልተገደበ የሰብአዊ እርዳታ ስለሚቀርብበት ሁኔታ መነጋገራቸው ተገልጿል። ማይክ ሃመር ለቀናት በአዲስ አበባ ውስጥ በነበራቸው ቆይታ ከአፍሪካ ህብረት ኮሚሽን ሊቀመንበር፣ ከኢትዮጵያ የፍትህ ሚኒስተር ጌዲዮን ጢሞቴዎስ እና ከጠቅላይ ሚኒስተሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ጋር መገናኘታቸው የተገለጸ ሲሆን ከየትኞቹ የትግራይ አመራሮች ጋር እንደተወያዩ ግን የተጠቀሰ ነገር የለም። እንዲሁም ከጦርነቱ ጋር ተያይዞ ሰላማዊ ሰዎች ላይ ጉዳት እንዳይደርስ እንዲደረግ፣ የሰብአዊ መብት እንዲከበር ልዩ መልእክተኛው ማንሳታቸውንና ብሔር ተኮር እስርን በተመለከተ የሚወጡ ሪፖርቶችን አንስተዋል። አክለውም ከተፈጸሙ ጭፍጨፋዎች ጋር በተያያዘ ተጠያቂነት እንዲኖርና ለሰለባዎችና ከጥቃት ለተረፉት ፍትህ ስለሚያገኙበት ሁኔታ መነሳቱ ተነግሯል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳለው ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት በተጨማሪ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር ወደፊት መወሰድ ስላለባቸው እርምጃዎች ተወያይተው መስከረም 6 ቀን 2015 ዓ.ም ወደ ዋሽንግተን መመለሳቸውን ገልጿል። አምባሳደር ሃመር ሰኞ መስከረም 9 2015 ዓ.ም ኒውዮርክ ውስጥ ከጀመረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የዲፕሎማሲ ጥረታቸውን እንደሚቀጥሉ ተገልጿል። በአዲስ አበባ ቆይታቸው በአፍሪካ ህብረት ተሰይመው ጦርነቱን ለማስቆም ጥረት ሲያደርጉ ከነበሩት የህብረቱ ከፍተኛ ተወካይ ኦሊሴጎን ኦባሳንጆ ጋር በተደጋጋሚ ተገናኝተው አሜሪካ ሰላም ለማምጣት በሚደረገው ጥረት ውስጥ ማድረግ በምትችለው ድጋፍ ዙሪያ ተወያይተዋል። በአፍሪካ ህብረት ሽምግልና ላይ ያላቸውን አለመተማመን በተደጋጋሚ ሲገልጹ የቆዩት የትግራይ ኃይሎች ከሳምንት በፊት በአህጉራዊው ድርጅት ጥላ ስር ለሚካሄድ ድርድር ዝግጁ መሆናቸውን በመግለጽ በአስቸኳይ ግጭቶች እንዲቆሙ መግለጻቸው ይታወሳል። ይህንም ተከትሎ ለቀናት ይፋዊ ምላሽ ሳይሰጥ የቆየው የኢትዮጵያ መንግስት በምክትል ጠቅላይ ሚኒስተሩና በውጭ ጉዳይ ሚኒስተሩ ደመቀ መኮንን በኩል መንግስታቸው በአፍሪካ ህብረት ጥላ ስር ለመደራደር ቁርጠኛ መሆኑን ለአውሮፓ ህብረት ባለስልጣናት መናገራቸው ተዘግቧል። የአሜሪካ መንግስትም ሁለቱም ወገኖች በድርድር ለመሳተፍ ያሳዩትን ዝግጁነት በበጎ እንደሚመለከተው በመግለጽ ይህንን ተከትሎም ሁሉም ወገኖች ተጨባጭ እርምጃ በመውሰድ በቅን ልቦና ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱ ጠይቋል። በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ አሜሪካ በልዩ መልእክተኝነት ለአፍሪካ ቀንድ ከሰየመቻቸው መካከል ሶስተኛው የሆኑት አምባሳደር ማይክ ሃመር ስራ የጀመሩት ባለፈው ዓመት ሰኔ ወር ላይ ነበር። ሃመር በመልእክተኝነት ወደ ኢትዮጵያ ባደረጉት በመጀመሪያ ጉዟቸው በአዲስ አበባና በመቀሌ ከኢትዮጵያ መንግስት ባለስልጣናትና ከትግራይ አመራሮች ጋር መወያየታቸው ይታወሳል። ባለፈው መጋቢት ወር የሰብአዊ እርዳታ ለማቅረብ ተደርሶ የነበረው የተኩስ አቁም ነሐሴ 18 ቀን 2014 ዓ.ም በተቀሰቀሰው ጦርነት ፈርሶ በበርካታ የሰሜን ኢትዮጵያ አካባቢዎች ውጊያዎች እየተካሄዱ መሆናቸውን ዘገባዎች ያመለክታሉ።
ህወሓትና መንግስት በአማራ ክልል የሰሜን ወሎ ዞንና የትግራይ ክልል በሚዋሰኑባቸው አካባቢዎች የተቀሰቀሰውን የአሁኑን ጦርነት በመጀመር አንዳቸው ሌላቸውን የሚከሱ ሲሆን በአፋር ክልል በኩልም ግጭት መኖሩ ተገልጾ ነበር። በተለይ ደግሞ ህወሓት ጦርነቱን ራሱ ቢጀምርም መንግስት ሲያጠቃኝ ለመከላከል ነው ያደረግኩት በሚል በተደጋጋሚ ጊዜ መግለጫ ሲያወጣ ቆይቷል። ሰላም የሚያወርድ ድርድር ይጀመራል ተብሎ በሚጠበቅበት ጊዜ የአገረሸውን ጦርነት ተከትሎ የኢትዮጵያ መንግስት የህወሓት ኃይሎች ጦርነቱን በተለያዩ ቦታዎች ላይ ከፍተዋል ሲል የከሰሰ ሲሆን፣ የትግራይ ኃይሎችም አዋሳኝ ከሆኑት የአማራ ክልል ቦታዎች በተጨማሪ በኤርትራ በኩልም መጠነ ሰፊ ጥቃት ተከፍቶብናል ማለታቸው ይታወሳል። አሜሪካንን ጨምሮ የተለያዩ ሀገራትና ዓለም አቀፍ ድርጅቶች ሁሉም ወገኖች ከግጭት እንዲታቀቡ ጠይቀው ውጥረቱን በማርገብ በተለይ ሰብአዊ እርዳታ ለሚያስፈልጋቸው ወገኖች ሁሉ አቅርቦቱ መልሶ እንዲጀመር ጥሪ ሲያቀርቡ ቆይተዋል። በመጪው ጥቅምት ማብቂያ ላይ 2 ዓመት የሚሞላው በህወሓት አማካኝነት የተጀመረው ይህ ጦርነት ትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ በአስር ሺዎች የሚቆጠሩ ሰዎች እንደሞቱበት የሚታመን ሲሆን በመቶ ሺዎች ደግሞ ከቀያቸው ተፈናቅሏል። ሰብአዊና ቁሳዊ ውድመትን ባስከተለው በዚህ ጦርነት ምክንያት በሚሊዮኖች የሚቆጠሩ በሰሜን ኢትዮጵያ የሚገኙ ነዋሪዎች እርዳታ ጠባቂ ሆነዋል። የኤርትራ መንግስት ለተጠባባቂ ሰራዊት ያደረገው ጥሪ ከሚገባው በላይ የተጋነነ ነው ሲሉ የሀገሪቱ ማስታወቂያ ሚኒስተር ተናገሩ። በሰሜን ኢትዮጵያ ጦርነት ከተከሰተበት ጊዜ ጀምሮ የኤርትራ ስም አብሮ ይነሳል። ኢትዮጵያና ኤርትራ የተለያዩ ሀገሮች ከሆኑ ከተወሰነ ዓመታት በኋላ ለደም አፋሳሽ ጦርነት መዳረጋቸው ይታወሳል። ሁለቱ ሀገራት ለ20 ዓመታት ያህል በጠላትነት ሲተያዩም ቆይተዋል። ህወሓት ኢትዮጵያን በበላይነት በሚያስተዳድርበት ወቅት ኤርትራን ከጎረቤት ሀገራት ከአህጉር አቀፍና ዓለም አቀፍ ተቋማት ለመነጠልና የተዳከመች ሀገር እንድትሆን ብዙ ስራዎችን ሲሰራ ቆይቷል። የሁለቱ ሀገራት ህዝቦችም ለዘመናት የገነቡት አብሮነትና ወንድማማችነት ተቀይሮ በጠላትነት እንዲተያዩ አድርጓል። በ2010 ህወሓት በህዝብ ቁጣና ትግል ከማዕከላዊ ስልጣኑ በተገፋ በጥቂት ወራት ውስጥ ሁለቱ ሀገራት ሰላማዊ ግንኙነት ለመጀመር በቅተዋል። ለዚህ ሂደት መሳካት ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በተለያዩ ሀገራት መሪዎችና ተቋማት ምስጋና ተችሯቸዋል። በተለይ የኢፌዴሪ ጠቅላይ ሚኒስትር እንደ አውሮፓውያን አቆጣጠር በ2019 የሰላም የኖቤል ተሸላሚ እንዲሆኑ አስችሏቸዋል። ህወሓት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ የሚገኘውን የሀገር መከላከያ ሰራዊት ባጠቃበት ወቅትና የፌዴራል መንግስቱም በህወሓት ላይ ወታደራዊ እርምጃ ሲወስድ የኤርትራ መንግስት ለኢትዮጵያ ድጋፍ ማድረጉ በተደጋጋሚ በተለያዩ አካላት ሲገለጽ ቆይቷል። ህወሓትም ከመከላከያ ሰራዊት በዘረፈው ሮኬት አስመራ ከተማና አካባቢው ላይ ጥቃት ማድረሱ ይታወቃል። ለሶስተኛ ጊዜ ባገረሸው የህወሓትና የመንግስት ጦርነት የህወሓት ወታደራዊና ፖለቲካዊ መሪዎች ኤርትራ ከኢትዮጵያ መንግስት ጋር ወግና እየወጋችን ነው ሲሉ መግለጫ መስጠታቸው ይታወሳል። ይህንን ክስ አሜሪካና የአውሮፓ ሀገራትም ሲያነሱት ይሰማል። የኢትዮጵያ መንግስት ግን በጉዳዩ ላይ የሰጠው ምላሽ የለም። ከሰሞኑ ሮይተርስ ይዞት በወጣው መረጃ ኤርትራ ከ55 ዓመት በላይ ያሉ ተጠባባቂ የጦር አባላት ሪፖርት እንዲያደርጉ ማዘዟን ይፋ አድርጓል። ይህን መረጃ መሰረት በማድረግ ብሪታንያና ካናዳ በኤርትራ የሚገኙ ዜጎቻቸው ጥንቃቄ እንዲያደርጉ መልእክት ማስተላለፋቸውን አሶሺየትድ ፕሬስ የዜና ወኪል ዘግቧል። ምዕራባውያን ሀገራትና የህወሓት አፈቀላጤዎች ኤርትራ ተጠባባቂ ጦሯን የጠራችው የኢትዮጵያን መንግስት ለማገዝ ነው የሚል ክስ ያቀርባሉ። ኤርትራ ከመደበኛ ወታደሮች በተጨማሪ ተጠባባቂ ኃይል መጥራቷ ምናልባትም በሰሜን ኢትዮጵያው ግጭት ቀጥተኛ ተሳታፊ ለመሆን አስባ ነው የሚሉ ሀሳቦችም ይደመጣሉ። የኤርትራው ማስታወቂያ ሚኒስተር አቶ የማነ ገብረ መስቀል ኦልሪህ ከፕል ለተባለ የጀርመን ድረገጽ በሰጡት መረጃ የኤርትራ መንግስት ሁሉንም ተጠባባቂ ኃይል አልጠራም። በሚዲያዎችና በአንዳንድ ሀገራት የሚወጡ መረጃዎች እጅግ የተጋነኑና የኤርትራን ሰላም ካለመሻት የሚነሳ ሀሳብም ነው ብለዋል። ሚኒስተሩ እንደተናገሩት ህወሓት ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካ ቀጠና መደፍረስ ትልቅ ስጋት የደቀነ ኃይል ነው። ቡድኑ በተለይ ኤርትራን ለማተራመስና ለእሱ ተላላኪ የሆነ መንግስት ለመፍጠር ሌት ተቀን ይሰራል ብለዋል። ይህ ቡድን በኢትዮጵያና በኤርትራ መካከል የተጀመረው የሰላም ሂደት እንዲደናቀፍ እንዲሁም ቀጠናው በጦርነት እንዲተራመስ አልሞ የሚሰራ ነው ብለዋል። አሜሪካና የአውሮፓ ህብረትም የቡድኑ እኩይ ዓላማና ሴራ ጠንቅቆ የሚረዱ ቢሆንም ለራሳቸው ዓላማ ሲሉ አሁንም ቡድኑን በመደገፍ ላይ መሆናቸውን ተናግረዋል።
የተከበራችሁና የተወደዳችሁ የቦርከና ዩቲዩብ ተከታታዮች ለዛሬ ወደ እናንተ ያደረስናቸው ዜናዎች እነዚህ ነበሩ። ስለደመጣችሁን ከልብ እናመሰግናለን።